አንቺ ጋር Hello ladies and gentlemen. Hi. ምን ነው በረንዳ ላይ ውጪ ለሚጠጣ ግማሽ % ኦፍ አለው አሉ እንዴ? ውጪ እንሁን ባካ። አንተ ፊት አዲስ አልሆነብኝ። አዎ አሮጌ ነው 20 ምናምን ዓመት አስቆጥሯል። ክፉ እንዳትናገሪ እግዚአብሔር ነው የጠረበው ነው ይፍረስ ነው የምትይው? እኔ እንደዛ ማለት አይደለም። አስታወስከኝ ግን እኔ እኮ ሰው እንዴት ነው የምትገምቱት ግን አንቺ እንዴት ረሳለሁ ማል በለኝ የምትይ እንዴ ባለፈው መኪና ተበላሽቶብን እንደውም Hello ladies and gentle ladies. Hi. አምቻ አባላለሁ በሲያትል ጎዳናዎች ላይ ብቸኛው እግረኛ ነኝ። አምቻ ሳምጫውም አላቅ ይሄው አሁን ሰማሽ የዚህ ስም ብቸኛው ተጠቃሚ እኔ ነኝ ማል በለኝ እናንተን አምለሰ እድል አንቺ ተጋ ተዛምደናል እኮ አንቺ ዲቪ ከደረሰሽ በኋላ ስም አስቀይረሻል አራኔ ሰዋላ ደም ይወጣልና ምን ደረ አሜሪካ መግባት ራሱ ዳግም መወለድ ነው ይላሉ አንዳንድ ሰዎች አይደል እስቲ አስታውሽ ለምንድን ነው የረሳሁሽ ምን ጎሎኝ ነው የረሳሁሽ የሆነ ፓርት ጎሏል በይ እኔ አሁን እጅ አስገጠማለሁ እኔ ምን አውቃለሁ እንዴት ነሽ አንተ አንቺ እንዴ አለው ሰላም በስ ቁጭ በይ ቁጭ በይ ካንተ ቁጭ እሺ እዚህ ጋር ቆጥ ወንበርታው እንዴት ነው ሰጡኝ እኮ ሶሻል ሴኩሪቲ ሰጡኝ እኮ የት አግኝቼ ልንገረው እያልኩ ሰጡኝ እኮ ይሄው አሁን ነገርሽኝ ምን ችግር አለው እኔ ገብቼ አንጠረጠርኳቸው ወዲያው እኮ ወጥተው ፈለጉሽ የለም አንጠረጠርኳቸው ያገር ልጅ እንዴ ወይ በጣም ነው የማመሰግነው ያንተ እህት ናት እንዴ እንዴት ጠቆርክ እንዴት ቀላሽ ምናምን አሉ አባታችን ቆንጆ ነው እናታችንን ቆንጆ ነበረች ያው ብዙ ታሪኩ ብዙ ነው ምናምን ሱዳን እንደነበረ እኔ እኮ ሱዳንን አላውቀውም ሰጥተውሻል ምን እባክሽ እንደው ይሄ በቃ ይሄ ቢል እኮ ነው ብዙ ነገር የሚያስረሳን እኮ ቢሉ በዛ ስም እየቀነስን ቢል መያዝ ነው በቃ ስም እየቀነስን ቢል እናታችን እንኳን ስደውል ማልበል ማለት ጀምረናል እኮ የሚያሳዝን ነው እና አየለን አቆምኩት አየለን ተዋውቁት ባካችሁ እንገናኛለን አዩ ብላችሁ ብትጠሩት ደስ ይለዋል አዩ እንዴ ስሜን እኮ አልነገርከኝም ይባላል ብቻውን በሰዓት ጎዳና ላይ እግረኛ እሱ ብቻ ዲክሽነሪ ነው መኪና የለኝም ስሜን ልቀይር እንዴ